ሌላው ገነት ዘውዴ ህንድስት ዶክተር እየተባለች ትጠራለች አሁን ታርጌት ነው ሲተማራለች መስለኛል አላውቅም አሁን ዶክትሬት እንትዋን የተማረላት ልጅ እዛው ምኖር በጣም ጎበዝ ልጅ ነው የሚገርማችሁ ነገር ትምህርቱን ከጨረሰ በኋላ እዛ እንደውም ህንዶች ይፈልጉት ነበር እዛው እንዲቀጥል አብ ወግጠኛ አብዲ ይባላል እሱ ሄዶ ተመዝግቦ እሱ ነበር የሚማርላት ሄዳ የዲግሪዋን ሰጥቼ ግን ራሷ ነች እንጂ አንድም ቀን ትምህርቷን አልተከታተለችም አሁን ዶክተር ተብሎ ሲጠራሰማ በጣም ያስቀኛል ይህንን ነገር እንግዲህ አልጻፍኩትም እንትንም ላይ ይሄ ጋዜጠኛ ልጅ ከየት እንዳገኘው አላውቅም ለጋዜጠኞቹም አላወራሁኝም እና እንዴት እንዳገኘው ገርሞኛል ይህ ሚስጥር እና ዶክተር አሁን ተብሎ የተሰጣት ማዕረግ የተማረላት ልጅ አብዲ ይባላል እስከ እንግዲህ አምስት ወር ነው አሁን ከመጣሁት እዛ ህንድስት አለ ልጁ አሁንም እና እንደውም ህንዶች እንትን ያደረጉት እዛው እንዲቀርላቸው ይፈልግታል በጣም ጎበዝ ተማሪ ነው እሱ ነበር እንደውም ሄዶ እንደ እሷ ሰዓት መጣስቶ ችግር የለም ምናምን ብለውት ያው ኤምባሲ አምባሳደር ስለሆንሽ ምናምን ተብሎ ያው እሱ ነው እንትን ያደረገላት ሌላው ገነት ዘውዴ ህንድስት ዶክተር እየተባለች ትጠራለች አሁን በእርግጥ በፊት ትመራለች መስለኛል አላውቅም አሁን ዶክትሬት እንትን የተማረላት ልጅ እዛው ሚኖር በጣም ጎበዝ ልጅ ነው የሚገርማችሁ ነገር ትምህርቱን ከጨረሰ በኋላ እዛ እንደውም ህንዶች ይፈልጉት ነበር እዛው እንዲቀጥል ወግጠኛ አብዲ ይባላል እሱ ሄዶ ተመዝግቦ እሱ ነበር የሚማርላት ሄዳ የዲግሪዋን ሰጥቼ ግን ራሷ ነች እንጂ አንድም ቀን ትምህርቷን አልተከታተለችም አሁን ዶክተር ተብሎ ሲጠራሰማ በጣም ያስቀኛል ይህንን ነገር እንግዲህ አልጻፍኩትም እንትንም ላይ ይሄ ጋዜጠኛ ልጅ ከየት እንዳገኘው አላውቅም ለጋዜጠኞቹም አላወራሁኝም እና እንዴት እንዳገኘው ገርሞኛል ይህ ሚስጥር እና ዶክተር አሁን ተብሎ የተሰጣት ማዕረግ የተማረላት ልጅ አብዲ ይባላል እስከ እንግዲህ አምስት ወር ነው አሁን ከመጣሁት እዛ ህንድስት አለ ልጁ አሁንም እና እንደውም ህንዶች እንትን ያደረጉት እዛው እንዲቀርላቸው ይፈልግታል በጣም ጎበዝ ተማሪ ነው እሱ ነበር እንደውም ሄዶ እንደ እሷ ሰዓት መጣስቶ ችግር የለም ምናምን ብለውት ያው ኤምባሲ አምባሳደር ስለሆንሽ ምናምን ተብሎ ያው እሱ ነው እንትን ያደረገላት